شاغر وديتي يهدج نو نني دمو وديتي هدو نو وي بس يدنالك اني وساي وساي طياقه طيقالو انشي قوداشن تنكباكب يالش من نو مسرابين نو دي سيادنقني نو ايهما بتام دسميل نغر نو اچاكوي روتي اچاكوي سغبا سوطا سيسقوبني نو لمن አንዳንዶቹ በሲ ለምንድነው የጠስ ክሊኒክ ሞዴልም አትሆነው በሲ ፈገግ ብለ ፎቶን እንነሳ በሲ የአካባቢ እንትን ችግኝ ተከላልጋብዝ በሲ ፈገግታህን በጣም ነው ሞዱ ምና ለካን ያላወኩልሽም እዚህ ጥርሴ ላይ ትንሽ የጎመን ቅርታ ነው አሳቂ ይሩት ያሳቂ የገለታ ነው እንጂ የሚገርመው በሲ ለአካባቢ ጥበቃ ላደረከ ዋስተዋጾ ብሎ ወረቀት ፈርሞ አይሰጠኝ የፎቶ ፕሮግራሙን ላዘጋጅቷል ሰው ጨክኗል ይሩቴ بس يلا جواتا بلو هنا لكو دم هلونم بمتفوات تيو اندي اني جواتا لندي اني اكو تللق سواجنا اندي ايان اسكي بروتو دم متنا ركوت اسكي بروتو دم يالا لملكة انديو نجافو لا اني كالو انت عطي تال ستبال جورو هاي سمام لي با قبتو نبار اندي جورو عمي هون كليج وي هيدنا سوق واغاو سنتندوانا تأييك انا አምንም ማማራጭ ይልኝ ሄደኩ አያደ ልክ አንተ ላይ እንዳደረጉት አንተም ልጅ ላይ ያደረክ ምን አገናኙ የኔን ከዚህ ጋር ታመሳሰያለሽ ምን ልዩነት አለው ሁነርች ነው አንቺ የፎቶ ፕሮግራም ብቻ ኮን ይቀርው ሄሩቴ የህይወት ፍልስፍናሽ ምንድነው? ሄሩቴ ምንድነው? የህይወት ፍልስፍናሽ ምንድነው? ሄሩቴ እንዴ? ሄሩቴ እዚህ ነሽ እንዴ? የህይወት ፍልስፍናሽ ምንድነው? ሄሩቴ አይሰማምን ምንድነው? አይ የህይወት ፍልስፍናሽን እኮ ለማወቅ ፈልጌ ነው። የህይወት ፍልስፍናይ ሰው ሽንት ቤት ውስጥ ሆኖ በራ ለመደብደብ ነው። ለምን የህይወት ፍልስፍና ነው? አሃ የለሽም እንዴ የህይወት ፍልስፍና? አንተ አለ? አበፊት አልነበረኝም አሁን ግን ምን ይመስለ የህይወት ፍልስፍና አግኝቻለሁ። እሺ ምንድነው? ምንድነው መሰለሽ? አንድ ነገር ከአምስት አመት በኋላ ማይጠቅም ከሆነ 5 ደቂቃ ይሄን ነገር በማሰብ ጊዜ አለማጥፋት። ወል ደሞ ይሄን አስብና እኔ ሳልኖር አልጋማ ነጥፈን ተዋል። እዩት አልጋማ ነጥፍ ከአምስት አመት በኋላ ምን ጥቅም አለው? ይሄናልኩኝ ሰውን ጨካኝ ሆነን እስኪ ብርቴን ጆሮሽ ጉጭ ያየ ማንንም ሳይስተውስ እንመጣ። በጣም ያሳዝን በጣም ያሳዝን በጣም ምንም ማለንኩ አባ የነለ ሸውዷት አንተ ዝም በል ሸውዷት ማን ሸወደሽ እ አይ ትላንትና ትምርት ቤት በራ አከባቢ የሆነ ልጅ በእናታቹ ቡርሴ ሌቦች ሰረቁኝ የታክሲ ብር ብሎ ስለምንኝ በጣም ስላሳዘነኝ እኔ ነኝ ታክሲ ብር ሰጠሁት ዛሬ እራሱ ልጅ መጥቶ የታክሲ ብር ጠየቀ ትላንትና ውሸቱን ነበር ቡርሶ ተሰርቆበት አይደለም ለማጭበርበር ነው ስንት ብር ሰጠሽው 5 ብር ምን አለ መሰለሽ እኔ አንድ ነገር ከአምስት አመት በኋላ ተቃሚ ካልሆነ በዛ ጉዳይ ላይ ከአምስት ደቂቃ በላይ ማሰብ የለብሽ እርሹ ይኸውልሽ እኔ አንዳንድ ጊዜ እኮ በህይወት ውስጥ እንዲህ አይነት አጭበርባሪ ሰዎች አይጠፉ 5 ብር አይደል እኔ ሰጥቻለሁ እኔ እኮ ብሩ አይደለም እሱ እንደበልጥ እኔ እንደሞኝ መሸወድ እኮ ነው የሚያናድደኝ በቃ ይሄን እየታዩ ይሄን እናጋጣሚ እንደ አንድ ትምህርት ወሰጁ ምናልባት እኮ ሰውን ሁሉ ስለምታምኚ ነው
ሰው ሁሉ ደም አይታመንም። ጥንቃቄ ማድረግ ያስፈልጋል። አረ እኔ ከዚህ በኋላ ማንንም አላምንም። ሰው ለካ እንደዚህ ክፉ ነው። አዎ ሰው በጣም ክፉ ነው። እስኪ ብርቱን ጭንቅላቴ ላይ አርገሽ ያነግሩኝ እኮ ነው የምጠው። ጎበዞች ጎበዞች ሰውን ማመን ቀብሮ ነው። አይ እንደሱም አይደለም የኔዬ። አንድ መጥፎ አጋጣሚ ገጠመሽ ማለት እኮ ሰው ሁሉ መጥፎ ነው ማለት አይደለም። አይደለም አይደለም አታለስልሽ። ሰው መጥፎ ነው። አረመኔ ጨካኝ እኮ መስንቱ። አንድ ጊዜ ብቻ አላውራ። ይኸውልሽ ግን ይሄ የምታወሪ ነገር ከአምስት ዓመት በኋላ ጠቃሚ ካልሆነ አንድ ጊዜ ላውራ። በስ ኦኬ። ከአምስት ደቂቃ በላይ ግን ከፈጀ ምን ነው በስዬ ምን ነው ምን ነው? እንዴት ልጆች ፊት እንደዚህ ትላለ? እንዴት እሷ ፊት ሰው መጥፎ ነው ትላለ? አሃ እንዴት አለልም? በጠራራ ፀሐይ ተቅለስልሶ አምስት ብሯን ሲልሳት እንዴት አለልም? ቢሆንም እንዴት እሷ ፊት ሰው መጥፎ ነው ትላለ? ቆይ ግን አንተ የእውነት ሰው መጥፎ ነው ብለህ ነው የምታስበው? አይ ሁልጊዜም ባይሆን ለምሳሌ አሁን ነግሬሽልም እንደ ቅድም የመስሪያ ቤት ሰዎች በዚህ በጥርስ ላይ በጎመኑ ሲስቁ አሁን እነሱን እንዴት ሰው ጥሩ ነው ብዬ ላስብ እችላለሁ? አንዳንዴ ስሜታዊ እንደሆን ፍቀጅልኝ እንጂ ስሜታዊ ሳትሆን ቆይ በራስ ቋንቋ ባመክንዮ ያስበው እስቲ። ባመክንዮ ካሰብኩትማ ያው የጎመኑ ነገር ካንጀት ያልወጣ ብሎኝ ነው እንጂ እኮ የኔ መስሪያ ቤት ሰዎች በጣም ጥሩ ሰዎች ናቸው። አንዳለ የሰው ሀብት ነው ምናምን የሚሰራ የተረገመ የሰው ክፉ የሰው መርዝ ቢሆንም በስ የነሱ ፊት እንደዚህ አይባልም። የኛን አስተሳሰብ ይዘው እኮ ነው የሚያድጉት። ግን እኮ ይሩቴ የሰው ጥሩ እንዳለው የሰው መጥፎ አለው እኮ አይደለም እንዴ? ደሞ እኮ ነው የሰው መጥፎ ነው አላልኳትም። ራሷ የደረሰችበት እውነት ነው። ሰው መጥፎ ነው ብላ ካሁኑ ማሰብ ከጀመረች ወደፊት ምን አይነት ህይወት ነው የምትኖረው? ሰው የምትፈራ፣ ሰው የማታምን፣ ሁሉን ተጠራጣሪ፣ ሰው ሁሉ እሷን ለመጉዳት ብሎ የቀረባት ነው የሚመስላት። እንደዚህ ተብሎ ደግሞ ጥሩ ህይወት አይኖርም። ገና ካሁኑ ጨለምተኝነትን ማስተማር ምን ይሉታል? ልክ ነው። እውነትሽን ነው ይሩቴ፣ እውነትሽን ነው ሄሩቴ። ግን ልብ ብለሻል። ሳይታሰብሽ የኔ አስተዋይነት እየተጋባብሽ ነው ልበል? እንደምታይ መጽሐፍ አነባለሁ። የእውቀት ቀንዲል ነኝ። ስስምሽ ነው ማለት ነው። እኔ ሳይታወቀኝ እውቀቴ እኔን ትቶ ወደ አንቺ የሚሄደው ተቃራኒውን አስበሽዋል። አንቺ እኔን ብስሚኝ ተያይዘን ገደል። እውነትህን ነው አንተ። እንዴት እስካሁን አላሰብኩትም? እስቲ ወደ ገደል ወደ ገደል አብረው ወደ ገደል እንትን ብቻሽ ነው። በታ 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 እስኪ ብቶ ሲጠፋብሽ መጀመሪያ የትሜትም ሰው መፈልግም ጆሮሽ ላይ ነው። ጆሮ ግን ያልተነቀበት እስኪ ብርቶ ማስቀመጫ ቦታ እንደሆነ ታውቂያለሽ? እኔ እስቲ ቀደም ከማረረሽ ጉዳይ ለጥቆ የደሰኮርሽውን ዲስኩር አንዴ ትደግሚው? ምን በሲ ምን አይነት ቋንቋ ነው የምታወራው? ሳምሽኛ የኔ ቀደም ሰው መጥፎ ነው ክፉ ነው ብለሽ ስላወራሽው ነገር ማለት ነው። እኔ ብቻ ነኝ እንዳልኩት? እሱ ራሱ ሰው ማመን ቀብሮ ነው እያላል ነበር እንዴ? እኔ አይደለሁም እኮ ቀበሮ ናት ያለችው። ሰውን ማመን ቀብሮ ነው አለች። ቀበሮ ነው የሚባለው እንዴ? ክሬዲት ለሚገባውማ ክሬዲት እንስጥ ጎበዝ። እሺ ምን እያላችሁ ምን እያላችሁ ምን እያልናችሁ? እንትኗ በቃ ይሄ አሁን ሰው መጥፎ ነው ምናምን ያልሽው ነገር እርሹ ታዩ። ጅል አይደለሁም እኔ ከዚህ በኋላ ሰውን ማምነው። ምን መሰለሽ የኔዬ፣ ላለመሸወድ ላለመታለል መጠንቀቁ ጥሩ ነው፣ ግን ደግሞ ሰው ሁሉ መጥፎ ነው ብሎ መፈረጁም ልክ አይደለም። እሺ ምን ነው ትዩ? በቃ ሰው ጥሩ ነው ተባልሽ አይደል እንዴ? ምንድን ነው እንዲህ ማለት? የማላምንበት ነገር ለምን ይችላል? እቺ እኔ ወዳል በስንቱ ቁጣ። አንቺ መቀጣት ፈልገሽ ነው እንዴ? አታያትም እንዴ ትከሻዋን ስትሰብቅብኝ? እኔ ቤት ስራ አለብኝ። እኔ ቤት ስራ አለብኝ። የጨረስን እንዳይመስልሽ፣ ይሄን አቋምሽን እስክቀይሪ ድረስ አንላቀቃት። ምን ሆናል በስዬ? አሁን እኔ በእንደዚህ አይነት ሁኔታ የምትመለስ ልጅ ትመስላለች? ካልተመለሰች ማመት ሆኖ እንግዲህ እኔ አቅሜን ሞክሬያለሁ። ለምን ይዛት አትወጣ እና በውሎ ውስጥ ጥሩ ነገሮች እንዳሉ ማሳያት። ለሱ አንቺ አትሻን በስ የቢሮን ደግሞ ልያወቅ
ወጪውስ ስፖንሰር ታረጋለሽ? ለስ ምንም ማሳብ አይግባን ይሸፍናሉ። ግን የፕላቲኒየም ደረጃ ስፖንሰር ካልሆንሽ አዋ ችግር የለም። ጥሩ ማሚዬ እንዴት ነሽ? በቦሌ ጊፍትስ ሙክትበክ ዶሮ ኬክና ቡና ልከላችኋለሁ። መልካም በዓል አለ። እሰየኔ ልጅ ይባረክ። boleygifts.com በመግባት የወዳጆ የቤተሰቡ ደስታ ምንጭ ነው። አሜሪካ ሲልቨር ስፕሪንግ የሚገኘው ግሎባል ቫይታሊቲ ክሊኒክ የሚሰጣቸው የህክምና አገልግሎቶች ዩስት ለዊጅ አምሮ ህመም የክብደት መቀነስ ህክምና አገልግሎት ይሰጣል። አሜሪካ ለምትኖሩ ኢትዮጵያውያን ጥሩ ዜና አለው። ከሚሰጣቸው የተለያዩ የህክምና አገልግሎቶች በተለይ ኢንሹራንስ ለሌላቸው ሁሉ በተመጣጣኝ ዋጋ ሙሉ የጤና ምርመራ ያደርጋል። ግሎባል ቫይታሊቲ ክሊኒክ። መኪና ገፋው ብለሽ ነው ለምቦጭሽን እየጣልሽ? ይኸውልሽ ለሌላ ጊዜ መኪና ስገፊ መጠንቀቅ አለብሽ እንዳትወድቂ። በደረትሽ እኮ ነው ድፍተር። ጎበዝ ነሽ እኔ ልጅ ጎበዝ። አላለቀስሽም? ሩሁኛል። አይዞሽ እየደረሰ ነው። ቆንጆ ቁርስ ነው መጋብዝሽ። እሺ ተኝቼ ቡድሻል ነበር። አይ ዛሬ ትልቅ ትምህርት እንድትማሪ ነው እጄሽ ወጣሁት። ትላንት የሰውን መጥፎነት እንዳየሽ ሁሉ ዛሬ ደግሞ የሰውን ጥሩነት ታያለሽ። እሺ ይኸውልሽ አሁን እዛ ጋር አየሽው? ይኸው እዛ ጋር የቆመው አየሽው ሰውየው? የፀሐዩን መውጣት በጉጉት ጠብቆ ፈጣሪ ተጨማሪ አንድ ቀን ስለሰጠው እያመሰገነ ነው። አየሽው እንዴ ሽንቱን እየሸና ነው? ወደዛ ዙሪ ዙሪ። ሽንቱን እየሸና ነው እንጂ ግን ደስተኛ መሆኑ አይካድ። እህ የሰው ልጅ በጣም ጥሩ ነው። እንዴ ይሄ ምን ሆነ? ሌላ ያለ ሊወጣ ነው እንዴ? ስንት ማስብ ሰው አለ ባካችሁ። ሊገጭቷን ነበር እኮ ሊታይና ስንት አይነት ፍጥረት ያምን እኮ ቢ ኦሰኛ ያው ብቻ አባጭሩ የሰው ልጅ ጥሩ ፍጥረት ነው። እንጂ አልጣፈጠሽም? ይቀር ሂሩቴ ናት ሂሳቡን የምችለው። ችግር የለው። ጣፍጠኛል ጣፍጠኛል እኮ በያ ታዲያ እንበልና ያን ልጅ ብታገኙ ምን ታደርጋለሽ? ምን አቀማለኝ? ምን አረጋለሁ? ወይ ለምሳሌ ፈላጭ ቆራጭ የሚያርግሽ ስልጣን ቢኖርሽ ምን ታደርጋለሽ? አስቀጣዋለሁ። ምን አይነት ቅጣት? እስራት። ስንት አመት? እኔ ዳኛ አይደለሁ በምን አቀለው? አሃ ፈረድሽበት እኮ ከዚህ በላይ ዳኝነት አለ እንዴ? ምን አርግ ነው የምትለኝ? አሃ እንዴ ጨዋታ ነው ጨዋታ ነው። ግን ጨዋታም ቢሆን አንቺን ስልጣን አካባቢ ማስጠጋት ጥሩ እንዳልሆነ ነው የታየው። ስልጣን ቢኖረኝማ ስንት ነገር አደርጋለሁ። ምን ታደርጊ ነበር? ለምሳሌ ታንቆ ነው እታሳንቂው? ምግብ አንቆታል። ቀስ ብሎ አይበላም እንዴ? ተይው ቁጭ በይ አንቺ። ወንድሜ እኔ አባዬ እኔ አይዞህ። አንተ አይ ምን እያደረክ ነው? አንቆት ነው አንቆት እንጂ አንቆት። የታነቀ ሰው ላድን ባለ በቦክስ ትመቱታላችሁ? እኛ እኮ እየደበደበው መስሎኝ ነው። ሰይ ለቀቅ። ወፎቹስ? ወፎቹ የምን ወፍ ነው?
አሁን ሲዞሩኛል ነበር ብዙ ወፎች በቦክስ ተመተ ኮራስን ስተለ ማን የመታይ ማን አ በደቡብ ነው እንደ ተጠቀጡኝ ሰውነቴ ሁሉ ቁስል ሆኗል እኮ በቦክስ መመታቴ ስሜቱ አሁን ነው የታወቀኝ ለኔ እኮ በወቅቱ ይሰማኝ የነበረው ልክ ደመና ላይ ቁጭ ብዬ እየተንሸራሸርኩ የሆነ እዚህ መንጋጋ ጥርሴ መሃል የሆነ ነገር ተወጥፎ እሱን ለማውጣት በስቴክኒ ስታገል ነው ይሰማኝ የነበረው እና በዛ ሰዓት ወፎች ላይ ላይ እየተሽከረከሩ በዘፈናቸው ሲረብሹኝ እነሱን ለማባረር ስሞክር ቦክስ ግን እንደዚህ ነው እንዴ? አሃ ወዴት ነው የሚሄድብኝ? ደናና አደናኔ ደናኔ አንቺም ቁርሰሽን ሳትበይ በላን እኮ አዎ ሱማ በልተናል በቦክስ መመታቴን ለማንም አትናገሪም እሺ ለምን ሚስተር ማያዛቺ እሺ ለማንም አልናገርም ቆይ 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 ጥርሴ ላይ ምንድን ነው ያለው? እዚህ አረ ምንም የለም። አረ ሰው ረግጦኝ ቆመ እኮ ነው የሚመስለው። ሰው አድናለሁ ብዬ ቦክስ ወይ ሰው ይህ ሰው ግን ሰው ጥሩ ነው እኮ አይደል? ውሃ ፈሰሱ ነው አይደል? ሰው በጣም ጥሩ ቢሮ ተቀውጧል። አንተ እዚህ ዘና ትላለህ አይደል? ምንድን ነው የተቀወጠው እንዴ? አልሰማሁም እንዳትለኝ። ምኑን? ገለታ አልሃለሁ። ገለታ ምን ሆነ? ምን ሆነ ገለታ? ገለታ እልሃለሁ እኮ በእኛ ምን ሆነ? ሶሲ መኪና ተሰራ። ወይኔ ወንድሜ ወይኔ ወንድሜ ወይኔ ወንድሜ እንደጎደ ወንድሜ ገለታ ወንድሜ አይደግሶ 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 ገለታ ገለታ ረጋጋ እንዴ ሀዘን አስመሰልከው እኮ እሱም እንዲህ አልሆነም። ምን አይነት ዘመን ላይ ደረሰ? ምን አይነት ዘመን ላይ ደረሰ? እሱማ ልክ ነህ። በጣም አስከፊ ጊዜ ታሞ ነበር። የት አቁሞ ነው መኪናውን? እዚሁ መሀል ከተማ ገብተህ አትጠይቀውም እንዴ? ታዲያ መጥቷል እንዴ? አዎ አታጽናናውም እንዴ? ምን ብዬ ነው የማጽናናው? ተይ ተይ፣ እኔ ሶሲ እንደዚህ አይነት ነገር አይመቸኝም። መኪና በመሰረቁ በጣም አዝኛለሁ። ከጎንህ ነኝ ሁልጊዜ ብለህ ነዋ የምትለው። ሌላ ምን ትለዋለህ? እንደዚህ ስለ ሆድ ቢብሰውና ቢያለቅስስ? ከመቼ ወዲህ ነው ደግሞ ገለታ የሚያለቅሰው? አይዞ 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 ገለታ አይዞ። እውነት የመኪናህን መጥፋት ስሰማ ልክ በቡጤ ተመታው ያህል ነው የተሰማኝ። እንዴ መኪና ጠፋ ማለት እኮ አይገኝም ማለት አይደለም። ትገኛለች። አይመስልኝ በስቲ አይመስልኝ። ይኸውል የህይወት ፍልስፍናዬ ምን ይላል መሰለ፣ አንድ ነገር ከአምስት ዓመት በኋላ የማይጠቅምህ ከሆነ ከአምስት ደቂቃ በላይ እሱን በማሰብ ጊዜ አታባክን ይላል። አይ በስንት አሁን ይህን ፍልስፍና ብለህ ይዘህ ትዞራለህ? መኪና ከአምስት ዓመት በላይ አይጠቅምም? አገናዝብ እንጂ በስንቴ። እኔ ለራሴ ሀዘን ላይ ነኝ ያለሁት እንጂ። ሀዘን ላይ እንደሆንክ እኮ ይገባኛል። እኔም አዝኛለሁ። በቃ በሁሉም ነገር ከጎንህ ነኝ። አይዞህ፣ ያጽናህ። እንግዲህ እሱ ያጽና። በስንቴ አንድ ነገር ላስቸግርህ? አስቸግረኝ እንዴ? እኔ ለአንተ እንዴ የፈለከው ነገር አስቸግረኝ። መኪና ለአንድ ለሁለት ቀን ብታውስ? ለአንድ ለሁለት ቀን አውሰኝ። ችግር የለውም፣ እኔ አውሰ ነበር። የኔ እቃ ማለት ያንተ ነው። ግን ያው ታውቃለህ አይደለኝ፣ የእኛ ሰፈር ታክሲ አይገባውም። ለዛ ነው እንጂ ችግር የለብኝ። ባስ አለ አይደለም እንዴ? አላው። ቆይ አንተ የህዝብ ልጅ ነኝ ስትል አልነበረም? ባስ አይመጥነኝ ማለት ነው? አረ አይደለም። እኔ እንደዚህ ሆኜ አፍ አውጥቼ እየጠየኩ እምቢ ትለኛለህ ብዬ አላስብም። አረ እኔ አላልኩም። እኔ በቃ ይሄ የበሩ ነው። ማስነሻውን መፍቻ እዛው ታገኘዋለህ።
አንድ ሁለት ቀን ፖሊስ ጣቢያ ልመላለስ በትፈልጌ ነው። ችግር የለም ችግር የለም። ግን እንደው አደራህን አደራህን ገለታባ እባክህን ጥንቃቄ አድርግ እኔንም እንዳታሰርቀኝ። ነው በዚህ አረ እባክህ አታስቀኝ። እንደ መኪና ልክ እንደ መኪና አታሰርቀኝ። ለራሴ ሀዘን ላይ ነው እንጂ በስንቴ ደስ ይበለ ሳኩል ልክ እንደ መኪና ታሰርቀኛል። እኔ በመኪና የተነሳ ብዙ ተረብጠጥቻለሁ። ያ ምን ተስኖት የሚባል ሰውዬ አንድ ጊዜ ለቁራሌ ሊያስማማት ሊሸጥ ሲነጋገር እጅ ከፍንጅ ይዤዋለሁ። ማንም አይገዛውም እኮ ሆን ብሎ እኔን ለማናደድ ነው። አንድ ቀን እዚህ ሰፈር ውስጥ አንድ ትንሽ ልጅ ማሙሽዬ በጲጲ ልውሰድሽ ስለው እንዴ ጋሽ በሽንቱ ይሄ ይቺ ጲጲ ናት እንዴ አይለኝም። እንዴ በጣም እኔ ደነገጥኩት። እኔ እኮ በሽንቱ ስላለ እኮ አይደለም፣ ሽንቱ ምን ክፋት አለው? መኪናዬን ስለተረበብኝ ነው ጠምጄ ያዝኩት። እንዴ ትንሽ ማሰብ የለበትም እንዴ? እንዴ ህፃን ልጅም ቢሆን እኮ የትልቅ ሰው አመክንዮ አለው፣ ማሰብ የለበትም። ያስ ገለታቢው ምንድን ነው ከሱ በምን ይለያል? እንደዛ የሳቀብኝ እንዲህ ስስቅበት በስንቱ ምን ይሰማዋል ማለት የለበትም። የኔ እውነቷን ነው። ሰው ከፍቷል አለቀ። በመዲናዋ ሁሉም የሚመኛቸው አይን የሆኑ ቦታዎች ላይ ግንባታቸው 100% የተጠናቀቀ ጥቂት ቤቶች ለሽያጭ አቅርበናል። አሁኑኑ እጅ በእጅ ይረከቡ። ለበለጠ መረጃ በ6100 ይደውሉልን። ኖ ሪል ስቴት ያልገነባነውን አንሸጥም። የዲህዊ የፊት ቆዳ መንከባከቢያ ምርቶችን ይተዋወቋቸው። ለኔ ሁሌም ምርጫዬ ነው። ፊቴ ላይ አስቸግሩ የነበሩ ቡግሮችን አጥፍቶልኛል። ፊቴ ላይ የነበረውን ማዲያት አጥፍቶልኛል። የዲህዊ ቤተሰብን ዛሬውኑ ይቀላቀሉ። ዲህዊ ክብራን አድማጮቻችን ሙዚቃ ሰምተን ተመልሰናል። እንግዲህ በወር አንድ ጊዜ በተለየ ፕሮግራም እናቀርበው ለምን አንታረቅም የሚለው ፕሮግራማችን በዚህ መልኩ እየቀጠለ ነው የሚገኘው። እንግዲህ ቀደም ሲል ተበዳይ የደረሰበትን ባብሮ አደጉ የደረሰበትን ግፍ እና በደል ያስረዳን ቆይቷል። በእውነት በጣም ደስ የሚል ታሪክ ነው እየሰማን ያለ ነው። አሁን ደግሞ እድሉ ለበዳይን ሰጣለን። በዳይ ደግሞ አንተ እስቲ ምንድነው ያነሳሳህ ወንድምህ ላይ እንዲህ ለመጨከን? ይሄንን አረመናዊነት ይሄን ጭካኔ ከየት እንደወረስከው ዘና ብለህ እስቲ ንገረን፣ አድማጮቻችንም ግልጽ አድርገው። ሰይጣን ነው የሚሆነው። ወንድም ያለው እውነት ነው። እኔ ይቅርታ ከማለት ውጪ ምንም ምለው ነገር የለኝም። አንደበቱም የለኝም። አጥፍቻለሁ፣ ይቅርታ ነው ምለው። እኔ ሌላ ምን ልል እችላለሁ? ይሁን እንግዲህ እድሉን ሰጥተነዋል፣ መጠቀም አልቻለም በዳይ። ወደ ተበዳይ እንመለስ። ምን ትላለህ? እንግዲህ እንደሰማኸው አፍ የለኝም፣ በደፈናው ይቅርታ ነው ያለው የልቡን አድርሶ። አንተ ደግሞ እንዴት ነው ይሄንን እንዴት ትቀበለዋለህ? ጊዜ አለን በነገራችን ላይ፣ ዘና ብለህ ዝርዝሩን ማብራራት ትችላለህ። ያው ምን ይባላል በስንቱ ሰው ይቅርታ ሲጠይቅ መቀበል አለብን። ይቅርታ አድርጌለታለሁ። ምን አይደለም፣ እንዲህ ቁርጥ ቁርጥ አታርግብኝ። ጥያቄ አብራራ ስለ ማብራራት ትችላለህ። የደረሰብህን ማልቀስ ሁሉ ትችላለህ። ለአድማጮች ያንተን የደረሰብህን በደል እንዲረዱ ስለፈለግኩ ነው። ያው በቃ ይቅርታ አድርጌለታለሁ። እኔ ይቅር፣ ሁሉ ነገር ይቅር። በቃ አዎ። ይገርም ነው፣ በጣም የሚደንቅ ነው። እኔ እንዲህ በቀላሉ ይቅርታ ታደርግለታለህ ብዬ በፍጹም አላሰብኩም ነበረ። ምክንያቱም ቢዝነስ ብሎ ገንዘብህን ማጭበርበሩ ሳያንስ እንደገና ሚስትህን ለማስኮብለል መሞከሩ እጅግ በጣም ይሄ ነውርና አረመኔነት ነው። እውነት ንገረኝ ካልከኝ እኔ እንደው በአንተ ቦታ ቦት በፍጹም በፍጹም ይቅርታ አላደርግለት። አስበው እንጂ በሚስቴ እደፋው እንዲህ። አንተ በጣም ጥሩ ሰው ነው። እኔ ሁለተኛ ላየው አልፈልግም። እንገር አደለ ላየው እንዲህ ባይ ነኝ። ድጋሚ መልሶ እንደማይበድለኝ በምን እርግጠኛ መሆን ይችላል? እውነትህን ነው በስንቱ፣ ይሄ ይቅርታ የሚያስብል በደል አይደለም። እንደውም ይቅርታ ማድረግን ትችዋለህ። እንደሱ እኮ አይደለም ተበዳይ፣ አንተ እኮ ትልቅ ሰው ነህ እኮ። እንዴ አንተ እኮ አርአያ የምትሆን ሰው ነህ ተበዳይ።
ለሌሎች ምሳሌ እንድትሆን አይደል እንዴ ቀርብከው ተበዳይ ለምን እንደመጣው ራስ እኮ አላውቅ ይሄ ሰው ይቅርታ ብዬ ስተት ከመስራት አዳንከኝ ቆይ ቆይ አይደለም እንደሱ አይደለም እኮ ፕሮግራሙን አልጨረስንም ገና እኮ አልጨረስንም ተበዳይ ደና ይቅርታ ያረጋልኝ ምን ሆነ ነው በእናት አይደለም ይኸውልህ አልጨረስንም ታውቃክቱ ይራቡ አይደለም እንዴ እንግዲህ አድማጮቻችን እንደ ተከታተላችሁት የዛሬ ለምን አንተታረቅም በድል አልተጠናቀቀም ያጋጥማል ሁሌ ህይወት እኛ እንዳስብናት አትሄድምና ይሄ ደግሞ ትልቅ ትምህርት ይሰጠናል ፕሮግራማችንን ከመዝጋታችን በፊት ስለ አንድ ወሳኝ ጉዳይ ማንሳት ፈልኩ ይሄው ምንድነው ስለ ባስ ትራንስፖርት ባካችሁ ህዝብ ይሄንን የምትከታተሉን አድማጮቻችን እስቲ ከዛሬ ጀምሮ ባሶቻችንን አናጨናንቃቸው በተለይ የባስ ሾፌሮች እስቲ ለህዝቡ ውለታዋሉ ባለማጨናነቅ በህዝብ ባለማጨቅ እስቲ ውለታዋሉ ምክንያቱም ሲጨናነቅ ባሱ የሚፈጠሩ በርካታ ችግሮች አሉ። ከዚህ ውስጥ ሌባና ጉንፋን በተለይ ሌባው ራሱ ሰርቆንም ጉንፋን ያስይዞንም ሊወጣ ይችላል። ስለዚህ ይሄን የምትከታተሉ አድማጮቻችን አፍንጫችሁንና ኪሶቻችሁን ጠብቁ ለማለት እንፈልጋለን። እንግዲህ አድማጮቻችን የዛሬ ፕሮግራም በዚህ መልኩ ተጠናቋል። የነገ ሰው ይበለን ክብረት ይስጥልን እናመሰግናለን። አንተ ሚራቡ ሰዎች አይደለም እነኚህ ይጋደላሉ ሁት ይጋደላሉ እንዴት እንዳደረገው አይታል አይደለ? መስዬ ቀድም እኮ ደክሞሃል ብዬ ሳልጠይቅ ውሎ እንዴት ነበር? በጣም ደስ ይለበር። በጣም ዲ አንድ ሾፌር ሊገጨኝ ነበር። አንዴ ታነቀ ልጅ ደሞ አስጥላለሁ ብዬ ቡጥ ይቀመስኩ። በሰላም ያስተረኳቸው ደሞ እንግዶች ስቱዲዮ ውስጥ ተጣልተው ጥለውኝ ወደ ውጪ ይባስ ብሎ ገለታ መኪና የተሰረቀ ብሎ የኔን መኪና ይዞ ሄደ። በባስን መጣ አንድ ባለጌ ፊቴ ላይ አስነጠሰብኝ። አሁን ሰፈር ስንደርስ ደሞ ውሻ ሲያባረረኝ ደረስኩዚ። በጣም ደስ የሚል ቀን ነበር። የኔ አምራለሽ ወለኛ እንዴት አታመረ? ሁሉ ነገር ሲጠምብኝ ሰው ሲተፋብኝ ይያይች እንዴት አታመረ? የኔ ግን ደስ ብሎታል። ደስ ብሎታል። የኔ ውሎሽ እንዴት ነበር? ጥሩ ነበር። አትዋሺ እውነቱን ንገሪያት። እውነቴን እኮ ነው በጣም ጥሩ ነበር። ሰው ሁሉ መጥፎ ነው የምትዩ ነገር እውነት ሆነልሽ አይደለም? ደስ አለሽ? አረ እንደሱ አይደለም። እንደውም ትላንታልኩትን ትቻለሁ። እንዴ? ያጋጠመን ሁሉ መጥፎ ነገር ሐሳብሽን የሚያስለውጥ ምን ነገር ተገኘ? እኔ መጥፎ ብቻ አይደለም የታየኝ። እንደውም ከመጥፎ በላይ ጥሩ ነው የታየኝ። ምን ጥሩ ነገር ነበር? የምን ጥሩ ነገር? ለምሳሌ እነዛን ትልልቅ ሰዎች መንገድ ስታሻግራቸው እነሱም ደግሞ ጎንበስ ብለው ሲመረቁ አይቻለሁ። መረቁኝ? አዎ፣ አንተ ከታክሲው ረዳት ጋር የተሰዳደብክ ስለነበር አላየሃቸውም። እና ደግሞ ሰው ስታድንም አይቻለሁ። የሰው ነፍስ ማዳን ያረፈበኝንስ ቡጥ ያላየሽው? እሱንም አይቻለሁ። ግን የሰው ነፍስ ማዳን ከቡጥ ይበላኝ። እኔ ባላድነው ሌላ ሰው ያድነዋል። ምን እሱ ማን ያውቃል? እሺ በቃ ጎበዝ አድኛለሁ። በጣም ጀግና ነኝ። ደስ አለሽ? የተጣሉ ሰዎችንም ስታስታርቅ አይቻለሁ። ድጋሚ ተጣልተው ስቱዲዮን ጥለው ሲወጡ አላየሽም እንዴ? ካንተ ጋር ከወጡ በኋላ እኮ እታች ያለው ጥበቃው አስታርቋቸው ተቃቅፈው እያለቀሱ ሲሄዱ አይቻቸዋል። ጥበቃው አቶ በላይ እኔን እምቢ ብለው እሳቸውን እሺ ብለው ታረቁ። ታዲያ እኔ መቼ አስታርቋቸው? እሳቸው ናቸው ክሬዲቱ መውሰድ አለባቸው። ቢሆንም ለመታረቃቸው ምክንያት አንተ ነህ። እሱ ብቻ አይደለም፣ ጓደኛህን መኪና ሲቸግረው መኪናህን ሰጠኸው እኮ። በባስ መጣና እኛ በባስም ስንመጣ ለትልልቅ ሰዎች ወንበራችንን ሰጥተን ቆምን። ወንበሬን ባለቅማ ማን ፊቴ ላይ ተፋብኝ ነበር። ታዲያ ከዚህ ምን ተማርሽ? ያው ጥሩ ነው ብለን የምናስበው ነገር ለኛ ጥሩ ነገር ይዞልን ላይመጣ ይችላል። ቢሆንም ግን በሰው ልጅ ጥሩነት ላይ ተስፋ መቁረጥ እንደሌለብን ተምሬያለሁ። እንዴ ሳላውቀው እሚገርም ጥሩ ሰው አይደለሁም እንዴ? እንዴ ማዘር ቴሬዛ በይ። አባ ሳይክል አገዛልኝ። ማዘር ቴሬዛ ቢሆኑ ኖሮ ይገዙልኝ ነበር። ይልቅ በስዬ ስለ ሁለት መጥፎ ነገርና የኔ ስላየችው ጥሩ ነገር ስትነግሩኝ አንድ ያነበብኩት ተረት ትዝ አለኝ። ምንድን ነው? ሁለት ተኩላዎች አሉ ብለን እናስብ። አንደኛው ተኩላ
يكفات يتنكول يمكعينت باتك علي مدفو مدفو نغروتشن ميمسل لنا درغن نوسادو ماشي عندنيو دغمو يا سلام يا تينا يا فكر ترو ترو نغروتشن ميمسل لنا تاكولا نو بلن ناسب ሁለቱ ተኩላዎች ቢጣሉ ማን የሚያሸንፍ ይመስላችኋል? ቆይ እዚህ ጋር ትልቁ ማን ነው? ሁለቱም እኩል ናቸው ይሄን። አሁን ግልጽ እኮ ነው ያ ነው ያ ክፉ መቀኛ ምናምን ተንኮለኛ ያለበት ነው። እኔ አንቺስ? እኔ እንጃ ማን ነው የሚያሸንፈው? ከሁለቱ አብዝተን የመገብ ነው ያሸንፋል። ፍቅርን አብዝተን ከመገብ ነው ፍቅር ያሸንፋል። ጥላቻን ደግሞ አብዝተን ከመገብ ነው ጥላቻ ያሸንፋል ማለት ነው። ተመስገን እኔ ለሰው ጥሩ እንደሆንኩ ሰውንም ለኔ ጥሩ አድርግልኝ። ቀሽት እንዴ ምን ነው በስዬ? ወይ ፈገግታን እኮ እንዴት እንደምወደው። አረ እንግያ አንዴ ቅርካላል እንደሱ ሆነ ፎቶ ላንሳ። አንቺ አንቺ እሺ እዚህ ፈገግ አረ ወደ ካንገት ዘቃ ዘርስ ፈገግ ወደዚህ እሺ thank you በስዬ በስዬ ለምን ነው ግን የጥርስክ ምና ማስተውቂያ ማሰረው? አለ እኮ ፖቴንሻሉ አለ ያው እድሉን አለ ማግኘት ነው እንጂ። ተቀልጎ ምን አበሻ ጎመን?